የተወደዳችሁና የተከበራችሁ የኖቲያስ ሚዲያ ቤተሰቦች እንደምን ቆያችሁ? ለዛሬ አንድ ልዩ ዝግጅት ይዘንላችሁ ቀርበናል። ይህንን ልዩ ዝግጅት ያዘጋጀው ሙአተዋዶ ግብረኃይል ነው። እንግዲህ ግብረኃይሉ የካቲት 2 ቀን 2014 ዓመተ ምህረት ሲመሰረት የመላው ኦርቶዶክሳውያንን ጥያቄ ይዞ ነው የተነሳው። ከዚህ ከመስረታ ዕለቱ ጀምሮ በርካታ እንቅስቃሴዎችን ሲያደርግ ቆይቷል። ለዛሬ በተዘጋጀው መሰናዶ ውስጥ የግብረኃይሉ አባል የሆኑት መምህር ፋንታሁን ዋቄ ሐሳባቸውን ይገልጻሉ፣ መልእክታቸውን ያስተላልፋሉ። ይህንን የግብረኃይሉን ሐሳብ ሼር በማድረግ ለሁሉም ኦርቶዶክሳውያን እንዲደርስ በማድረግ እንድትተባበሩ ስንል በእግዚአብሔር ስም እንጠይቃለን። በቀጥታ መምህር ፋንታሁን ዋቄ ወደሚያስተላልፉልን የሙአተዋዶ ግብረኃይል መልእክት እናመራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ክርስቲያን የቀድሞ ዘመን በተለይ ከ19ኛው መቶ ክፍለ ዘመን አስቀድሞ የነበረባት ፈተናና አሁን ያለው ፈተና ልዩነትን ለመመናንና ለሚመለከታቸው ሁሉ አረዳዳችን ተመሳሳይ እንዲሆን እሱን ለማሳወቅ ነው። በቀድሞ ጊዜ የነበሩ ፈተናዎችን በአራት በአምስት ከፍለ ልናይ እንችላለን። ሀገሪቷን የሚመሩ ነገስታት በቤተ ክርስቲያን ተቀብተው ለእግዚአብሔር ተጠሪ ሆነው የእግዚአብሔርን ሕዝብ የሚጠብቁ ናቸው እና ፈተናዎቹ ብዙ ጊዜ ጦርነቶች፣ ረሃብና ቸነፈር ናቸው። ጦርነቶች የሚመጡት ከውስጥ ለምሳሌ ዮዲት በአይሁድ ሃይማኖት ኦርቶዶክሳዊነትን ለመተካት ጦርነት አድርጋለች። በዚያን ጊዜ ነገስታቱ ያደረጉት ምንድን ነው? ነገስታቱና ቤተ ክህነቱ አብሮ ሁለት መንበር ማለት ነው፣ ሁለቱም መንበሮች አብረው ሆነው ጠላትን ይከላከላሉ። ከተሳናቸው ያፈገፍጋሉ፣ ይሸሻሉ። ይሄ የውስጥ ነው። ሌላ ጊዜ ደግሞ በውጭ ጣልቃ ገብነት የንጉሥ ስርዓቱ ፈርሶ ዘመነ መሳፍንት ሲከሰት በአንድ መንበር በኦርቶዶክሳዊነት የሚያምኑ መሳፍንቶች እርስ በርሳቸው ሲከፋፈሉ ቤተክርስቲያን ከማ ጋር እንደምትቆም ከአንዱ ጋር መቆም ስለማትችል ህጋዊነት ያለውን ህግ የሚለው እንግዲህ የእግዚአብሔርን ህግ የተከተለ በቅባት የነገሰ የቱ ነው ብላ ሌሎቹ ለዛ እንዲገብሩ በማድረግ ለማስታረቅ በመሞከር ብዙ ትደክማለች። ከዛ በኋላ መልሰው እንግዲህ የሀገሪቷን አንድነት መፍጠር ችለዋል። ሶስተኛው ፈተና ኦቶማን ቱርክ ፉቱሃል አልሲሪያ፣ ፉቱሃል ሊቢያ፣ ፉቱሃል ምስር እያለ ሀገራትን በጉልበት በጂሃድ በሚያሰልሙባቸው ጊዜ ኢትዮጵያን እስከ ኑቢያ መጥተው ከኑቢያ በኋላ ስለተሰናቸው ግን በሀገር ውስጥ ወኪል አህመድ ግራኝን ስላገኙ አረቦችን አስተባብረው ፈተና ደቅነዋል። አሁን ይሄኛው ፈተና የተለየ ነው ማለት ነው። ብዙ ሀገሮች የሀገር ውስጥ ወኪል አግኝተው ሀገራቸውን የሚወጉ ሰዎች ተጠቅመው ቤተክርስቲያንን ወቅተዋል። ግን ምላሹ ያው ነው። ቤተ ክህነቱና ቤተ መንግስቱ አሁንም በአንድነት አብሮ መሸሽ፣ መልሶ አብሮ መዋጋት፣ አብሮ መጸለይ ነው። ይሄ የቀድሞ ፈተና ነው። ረሃብና ቸነፈር ሲመጣ በሽታ ካለበት በሽታ ወደሌለበት አካባቢ መሸሽ፣ ረሃብ ሲመጣ ረሃብ ከተከሰተበት ረሃብ ወደሌለበት አካባቢ ሄዶ መኖር ፈተናውን የሚወጡበት መንገድ ነበረ። ይሄ የቀድሞ ፈተና ነው። ኑፋቄ ሲመጣ እንደ ደቂቃ የስጢፋ አይነቱ ንጉስ በተቀመጠበት መንበር ተዘርግቶ ክርክር ይደረጋል። ወደ ኑፋቄ የገቡ ሰዎች ወይም አዲስ ፍልስፍና ያመጡ ሰዎች፣ ከእግዚአብሔር ሕግ ወጡ የተባሉ ሰዎች እንዲያው አይወገዙም። ዳኛ ባለበት እነሱም ከወገናቸው ሊቅ የሚሉትን ቤተክርስቲያንም ሊቃውንቶቼ ናቸው የምትለውን አቅርባ ተከራክረው የተሸነፈ ይጋዛል፣ አፉ እንዲዘጋ ይደረጋል። ተሸንፏልና በየሰፈሩ ሰው መበከል የኢትዮጵያውያንን ልብ መከፋፈል አይፈቀድለትም። የተሸነፈው ትምህርት ይቆማል፣ ያሸነፈው ይቀጥላል። ስለዚህ አንድነት እንደዚሁ ይጠበቃል ማለት ነው። ይሄ የቀድሞ ፈተና ነው።
አዲሱ ፈተና አዲሱ የዘመናችን ፈተና በተለይ ከ19ኛው መቶ ክፍለ ዘመን ጀምሮ በ1966 ኮሚኒዝምን سنቀበል የቤተ እግዚአብሔር ወይንም የቤተ ክህነት ቅባት ያላረፈባቸው የውጪ ትምህርት አይምሯቸውን ያጠባቸው ኮሚኒስቶች ከውጪ ጣላት በአካል ሳይመጣ በአይምሮ ግን መጥቶ ቤተ ክርስቲያንን የሚያጠፋ ሆኖ ቆመ ማለት ነው። ይሄ አዲሱ ፈተና በገዛ ሀገራችን በተዋስኖ ፍልስፍና ኦርቶዶክሳዊነትን የማጥፋት አዲሱ ፈተና በ1966 ተጀመረ ማለት ነው። ከዛ በኋላ ፖሊሲዎች፣ ህጎች፣ ስርዓተ ትምህርቶች፣ ኪነ ጥበብ ይሄ ሁሉ ጸረ ኦርቶዶክስ ሆኖ እንዲዋቀር ተደረገ። ድሮ መከራ ሲመጣ ቤተ ክህነትና ቤተ መንግስት ሁለቱ መንበር አብረው ይሸሻሉ፣ አብረው ይጸልያሉ፣ አብረው ይዋጋሉ፣ አብረው ያሸንፋሉ። አዲሱ ፈተና ግን አብረው አይሸሹም፣ አብረው አይጸልዩም፣ አብረው አይቆሙም፣ አብረው ጠላታቸውን አይዋጉም። እንዳውም ቤተክርስቲያን እንደ ጠላት የተፈረጀችበት ዘመን ነው ይሄ። በ1966 አብዮት የመጀመሪያ የተደረገው ነገር ቤተክርስቲያን የቀባችውን ንጉስ በመግደል በቤተ መንግስቱ ቤተ ክህነትን የሚጠሉ ሰዎች እንዲነክሱ ተደረገ ማለት ነው። በምድር ላይ በኮሚኒዝም ገነት ለመፍጠር ለእያንዳንዱ ሰው እንደየችሎታው ለእያንዳንዱ እንደየፍላጎቱ ታገኛላችሁ የሚል አጓጊ ስሁት ርዕዮተ ዓለም ለወጣቱ በማስተማር ጭቆናን እናጠፋለን በሚል ነው ያ የተፈጸመው። ያ ሳይሆን ሲቀር ያ የተመኙት ገነት ሲጠፋ ሰዎች እንግዲያው ነፃ እንወጣለን ወደሚል ሄዱ። ከማን ነፃ እንደሚወጣ አይታወቅም። ነፃነት የሚለውን ቃል በቋንቋ ወይ በቦታ ወይንም ባጫጭር የስነ መንግስት ታሪክ ትርክት ላይ መስርተው ንዑስ ማንነት በመፍጠር ነፃነት የሚለውን ነገር ቀምረው ሰውን ሲሰበስቡ ነፃነት ከማ የሚባለው ገልጸው ታያቁ። ከቡድን ነው የሚሉት። ግን ጠለቅ ብለን ስናይ ነፃነት ከእውነተኛ ትምህርት ነፃነት፣ ከኦርቶዶክስ ነፃነት፣ ከቤተ ክህነት እንደማለት ይመስላል። ምክንያቱም ነፃ አውጪዎች በሙሉ ጸረ ኦርቶዶክስ ናቸው። በኢትዮጵያ ውስጥ የተነሱ ነፃ አውጪዎች በሙሉ ጸረ ኦርቶዶክስ ናቸው። የኤርትራ ነፃ አውጪ፣ የትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የሲዳማ ነፃ አውጪ፣ የኦጋዴን ነፃ አውጪ ብላችሁ ብትመለከቱ በአሁኑ ጊዜ በየጫካው ያሉትና ሰው የሚገሉት በሙሉ ሃይማኖታቸውን የተዉ ወይ መናፍቃን ናቸው፣ ከውጪ ያመጡት ነው፣ ወይንም አክራሪ ሴኩላር ናቸው። አክራሪ ሴኩላር ናቸው። እና እነዚህ ነፃ አውጪ ነን ባዮች በሙሉ ጸረ ኦርቶዶክስ ናቸው። እነዚህ ነፃ አውጪዎች ቤተ መንግስት ውስጥ ሆነው እነዚህ ነፃ አውጪዎች የሚቃወሙትም ጸረ ኦርቶዶክስ ናቸው። ቤተ መንግስት ያሉትንም ከቤተ መንግስት ውጪ ያሉትንም የሚደግፉ የውጪ አካላት የጂኦ ፖለቲካል ፍላጎት ያላቸው ተዋንያን ምስራቅም ምዕራብም ሰሜንም አውሮፓም አሜሪካም ብትሉት ሁሉም ጸረ ኦርቶዶክስ ናቸው። በዛ ሀገር ውስጥ ኦርቶዶክስን የሚደግፉ መልካም ሰዎች መልካም ተቋማት ይኖራሉ። ግን እንደ ርዕዮተ ዓለም እንደ እይታ እንደ ማያ እንደ ነጽሮተ ዓለም ስናይ ኦርቶዶክሳዊነትን የሚቃወሙ ናቸው። አሁን የቀድሞ መፍትሄ በአሁን ለአሁኑ ይሰራል ወይ ነው? በቀድሞ ጊዜ ችግር ሲያጋጥም ቸነፈር ሲመጣ ቸነፈር ወደ ሌለበት መሄድ ነው። ጦርነት ሲመጣ ቤተ መንግስቱ ሁለቱ መንበሮች ቤተ መንግስትና ቤተ ክህነት አብረው ማሸነፍ ወይ አብረው መሸሽ መልሶ ሀገር መመስረት። አሁን አብሮ መሸሽ የለም፣ አብሮ ማሸነፍ የለም። ስለዚህ መፍትሄው የተለየ ነው። አሁን ጸረ ኦርቶዶክስ የሆነ ትውልድና ተቋማትን የፈጠረውን አስተምሮ እና ርዕዮተ ዓለም የሚሞግት ጠንካራ አስተምሮ ያስፈልጋል። ሊቃውንቱ መናገር አለባቸው። ይህ የገባቸው ዘመናዊ ምሁራንም መናገር አለባቸው። ሐሰተኛ ትርክትን ሐሰተኛ ርዕዮትን እውነት አስመስሎ ለማንበር ሐሰተኛ ትርክት ስለሚተረክ ሁለቱንም የሚያሸንፉ ምሁራን ያስፈልጉናል ማለት ነው። ትርክትንም በእውነተኛ ታሪክ ርዕዮትንም በርቱ ታሪክ መርታት ያስፈልጋል። የመጀመሪያው መፍትሄ እሱ ነው። ሁለተኛው መፍትሄ ቤተ ክህነትና ቤተ መንግስት አብሮ የማይሸሹበት አብሮ የማይዋጉበት እንዳውም ቤተ መንግስት ኦርቶዶክሳዊውን ስርዓት ለማጥፋት የሚሰራ መሆኑን አውቆ ሰው ከዛ አካባቢ መሪና ታዳጊ ወይንም መሲህ ሳይጠብቅ እያንዳንዱ ኦርቶዶክስ የመሰብሰብ፣ የመደራጀት፣ የመነጋገር ከቤተ ክርስቲያን ሆኖ ራሱን፣ አገሩን፣ ታሪኩን ማዳን ከሁሉ በላይ ለእውነት ጠበቃ ሆኖ ለእግዚአብሔር መስክሮ ማለፍ ይጠበቅበታል። ይሄ ፈጠራ፣ ልዩ ውይይት፣ ትዕግስት፣ ባዕዳንን አለመከተል ይፈልጋል። ይህን ለማድረግ ደግሞ ሰው በኢኮኖሚም በማህበራዊ ትስስርም
እውቀቱን በማሰባሰብም በመግባባትም በየሰፈሩ ጀግና እየፈጠሩ ከመበታተን አንድ አጀንዳ ጠላትን አውቆ መፍትሄውንም በጋራ አድርጎ መሪ መውለድና በአንድ አቅጣጫ መሰለፍ ያስፈልጋል። ኢትዮጵያን እስካሁን የጠበቀ የአባቶቻችን አምላክ ልዑል እግዚአብሔር ይህን እናደርግ ዘንድ ማስተዋሉን ይስጠን። የተወደዳችሁ የኖቲያት ሚዲያ ቤተሰቦች፣ ቀደም ሲል የተከታተላችሁት ከሙዓ ተዋህዶ ገብርኤል የተላለፈውን መልእክት ነበረ። መልእክቱ ለሁሉም ኦርቶዶክሳውያን እንዲደርስ ሼር ማድረግ እንዳይረሳ፣ ለሌሎች ማካፈል እንዳይረሳ እንላለን። በገበታ ጊዜ ገበታ ተካፍለን ምግብ እንደምንቋደስ ሁሉ ይህንን የቅድስት ቤተ ክርስቲያን መልእክት የሆነውን ሀሳብ ደግሞ ተካፍለን መቋደስና ቅድስት ቤተ ክርስቲያናችን ካለባት መከራ እንድትወጣ በጋራ መቆም እንዳለብን ማሳሰብ እንወዳለን። ዛሬም እንደምንለው ሁላችንም ኦርቶዶክሳውያን በህብረት እንቁም እንላለን። እግዚአብሔር አምላክ ቅድስት ቤተ ክርስቲያናችንንም አገራችንንም ይጠብቅልን፣ ክብረት ይስጥልን። Thank you.